የፍቱን ቤተሰቦች እንደምን ከረማችሁ? የፍቱን ቤተሰብ አባል ያልሆናችሁ በየጊዜው የምንለቃቸው አዳዲስ ቪዲዮዎችን እንዲደርሳችሁ ላይክ፣ ሼር እና ሰብስክራይብ በማድረግ የፍቱን ቤተሰብ አባል ይሁኑ። በብዙ ያተርፉበታል። ለዛሬ ደግሞ ይዘንላችሁ የመጣ ነው እንዴት በቤት ውስጥ በቀላሉ ከንፈራችንን ለማለስለስ ለማቅላትና ለማስዋብ የሚያስችለን የቻፕስቲክ አሰራር የሚያሳይ ቪዲዮ ነው። አብራችሁን ቆዩ። ቻፕስቲካችን ለማዘጋጀት ሁለት ነገር ብቻ እንጠቀመው። የመጀመሪያ ቻፕስቲካችን ለማዘጋጀት የሚያስፈልገን ነገር ቀይ ስር ወይም ቢትሩት የሚባለው አትክልት ነው። ሌላው የሚያስፈልገን ደግሞ ቫዝሊን ወይም ፔትሮሊየም ጄሊ ሲሆን በማንኛውም ቦታ በተመጣጣኝ ዋጋና በሰፊው እናገኘዋለን። ቫዝሊን ብዙውን ጊዜ ደረቅ ቆዳና ከንፈርን ለብዙ ጊዜ ሃይድሬት በማድረግ ከድርቀት በመከላከል በማለስለስና ከመሰነጣጠቅ በመከላከል በጣም የታወቀ ነው። ወደ አዘገጃጀቱ ስንገባ መጀመሪያ ያዘጋጀነውን ቀይ ስር አጥበን እንልጠዋለን። ከዛ ልጠን ያዘጋጀነውን ቀይ ስር ጫፉን እንቆርጠውና በመፈግፈጊያችን እንፈገፍገዋለን። ቀይ ስር በተፈጥሮ የማንጣት ወይም ብሊች የማድረግ ባህሪ ሲኖረው ከንፈራችንን ከማቅላት ባሻገር የደረቀና የተሰነጣጠቀን ከንፈር በመጠገን ከንፈራችን ያማረና ልስልስ እንዲሆን ያደርግልናል። እንዲህ ፈግፍገን ከጨረስን በኋላ ውሃው እንዲወጣልን በመፍጫ እንፈጨዋለን። በምንፈጭበት ጊዜ በጣም ከደረቀብንና ምንም ጁስ የማይወጣልን ከሆነ ግን በጣም ትንሽ የውሃ ጠብ አድርገን መፍጨት እንችላለን። አንዳንድ ቀይ ስሮች ግን በተፈጥሮ የራሳቸው ውሃ ወይም ደግሞ መረቅ ስላላቸው ሳንፈጨው ይህንን የፈገፈግነውን ቀይ ስር ብቻ ማጥለያ ላይ በማድረግ መረቁን ማግኘት እንችላለን። እኔ የፈገፈግኩት ቀይ ስር ግን ብዙ ውሃ ስለሌለው በመፍጫ ፈጭቼ ነው ውሃውን ማገኘው። እንዲህ ከፈጨነው በኋላ ወደ ባዶ ዕቃ ውሃውን ለማግኘት እያጠለልን ገለብጠዋለን። ማጥለያችን ላይ አድርገን በደንብ ጁስ እስኪወጣልን ድረስ በማንኪያ ወይም በሽካ ወይም በተመቸን ነገር ጫን እያልን ጁስ ወደ ታች እንዲወጣልን እንጨምቀዋለን። የቻልነውን ውሃ ወይም ጁስ ጨምቀን ካወጣን በኋላ ባዶ ዕቃ እናዘጋጅና ካገኘን የቀይ ስር ጁስ ወይም ውሃ ላይ 2 የሻይ ማንኪያ እንወስዳለን። ከዛ 1 የሻይ ማንኪያ ቫዝሊን እንጨምርበትና እናደባልቀዋለን። ቫዝሊኑ ግን ጭቃ ነገር ስለሆነ ከቀይ ስሩ ጋር ስለማይደባለቀልን አቅልጠን ብናደባልቀው ይመረጣል። ለማቅለጥ ደግሞ ጎድጓዳ ሳህን ላይ ትኩስ ውሃ እናድርግና ውህዳችንን ከነቃው ላዩ ላይ እናደርገዋለን። ላዩ ላይ አድርገን እየቀለጠልን ማደባለቅ እንችላለን። እዚህ ጋር ግን ስናቀላቅል ወይም ስናደባለቅ ትኩስ ውሃ እጃችንን ነክቶ እንዳያቃጥልን መጠንቀቅ እንዳንረሳ። እንዲቀልጥ አብሮ ከተቀላቀለልን በኋላ ከድነን ፍሪጅ ውስጥ ከ30 እስከ 45 ደቂቃ እናቆየዋለን። ከ30 እስከ 45 ደቂቃ ካቆየነው በኋላ ቻፕስቲካችን ይሄን ይመስላል። በጣም አሪፍ ውፍረትና ቴክስቸር ነው ያዘልን። ከቀጠነብን ግን እንዲወፍርልን ለአቀባብ እንዲመቸን ቫዝሊን መጨመር እንችላለን። ይህንን ቻፕስቲክ በየቀኑ መጠቀም እንችላለን። በተለይ ደግሞ ማታ ወደ አልጋ ከመሄዳችን ወይ ወደ መኝታ ከመሄዳችን በፊት ብንጠቀመው ጠዋት የሚገርም ለውጥ እናገኝበታለን። ለተከታታይ ለሳምንት ብንጠቀመው አሪፍ ለውጥ እናገኝበታለን። እሺ የፍቱን ቤተሰቦች ለዛሬ ደግሞ ይዘንላችሁ የመጣነው ቪዲዮ በዚህ ያጠናቀናል። ስለተከታተላችሁና አብራችሁን ስለቆያችሁ በጣም እናመሰግናለን። ይህንን ቀላልና ፍቱን የሆነ የቻፕስቲክ አሰራር ትወዱታላችሁ፣ ሞክሩት። ሌላ ደግሞ እንዲሰራላችሁ የምትፈልጉት ነገር ካለ ኮሜንት ላይ ጠይቁን። ላይክ፣ ሼር እና ሰብስክራይብ ማድረግ እንዳትረሱ። ቀጣይ ስራችን ላይ እስክንገናኝ ድረስ ሰላም ቆዩልን። መልካም ጊዜ